በሱዳን በሀገሪቱ ጦር ሰራዊትና ተጽኖ ፈጣሪ ነው በሚባለው በፈጥኖ ደራሽ ድጋፍ ሰጪ ኃይሉ መካከል በመዲናዋ ካርቱም ውጊያ ከተቀሰቀሰ ሶስተኛ ወሩን ተሻግሯል። በሁለቱ ኃይሎች መካከል ለተፈጠረው ጦርነት በወታደራዊ አስተዳደር ስር የቆየችው ሱዳን ወደ ሲቪል መንግስት ለመመለስ ብትወጥንም ሂደቱ ስንክሳር በዝቶበታል። በአብዱልፈታ አልቡርሃን የሚመራው የሱዳን ጦር በሀምዳን ዳጋሎን የሚመራው ታጣቂ ፈርሶ በመደበኛ ሰራዊት ውስጥ እንዲካተት ይፈልጋል። ይህን ግን ሂሚቲ አልተቀበሉትም። በዚህም የሉዓላዊ ምክር ቤቱ ሊቀመንበርና ምክትል ሆነው የከረሙት ጀነራሎች በአንድ ግንባር ለአንድ ዓላማ ሲፋለሙ የቆዩት መኮንኖች ወደ ይፋዊ ውጊያ ገብተዋል። በጦርነቱ ሳቢያም በርካታ ሱዳናውያን ህይወታቸው እንዲያልፍ፣ ኢትዮጵያን ጨምሮ ወደ ተለያዩ ሀገራት እንዲሰደዱ፣ ንብረቶች እንዲወድሙ አድርጓል። ይህን ጦርነት ለመፍታትም የአፍሪካ ቀንድን ሀገራት ጨምሮ የተለያዩ የሀገሪቱ ሀገራት ሙከራዎችን እያደረጉ ቢገኝም እስካሁን የተደረጉት ሙከራዎች ግን ፍሬያማ መሆን አልቻሉም። ለተደጋጋሚ ጥረቶች ህልው አለመሆን እንደ ምክንያት ከሚነሱት ጉዳዮች መካከል አሸማጋይ ሆነው የሚገቡት አካላት የራሳቸውን ስሌት አስልተው በድርድሩ ጠረጴዛ ስለሚሰየሙ ነው የሚሉት ጥቂቶቹ አይደሉም። ባለፈው ሳምንት የምስራቅ አፍሪካ የበይነ መንግስታት ልማት ድርጅት ኢጋድ የሱዳናውያንን ግጭት ለመፍታት በሚል በአዲስ አበባ አድርጎት የነበረው ስብሰባ ያለ ውጤት መጠናቀቁ አይዘነጋም። በዚህ የኢጋድ ስብሰባ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ባሳለፈችው ግጭት ሳቢያ ከ2.5 ሚሊዮን በላይ ዜጎች የሀገር ውስጥ ተፈናቃይ እንዲሆኑ ማድረጉ ለአስከፊነቱ ምስክር ነው ያሉ ሲሆን የሱዳን ግጭት ለጎረቤት ሀገራትም ስጋት መሆኑን አመላክተዋል። A protracted conflict in the Sudan will be grave for neighboring countries. በሱዳን ውስጥ ያለው የእርስ በርስ ግጭት ለጎረቤት ሀገራት ከባድ ስጋት ይሆናል። የአፍሪካ ቀንድ የኮቪድ-19 ወረርሽኝን፣ ተደጋጋሚ ድርቅንና የአየር ንብረት ለውጥን ለመቀነስ እንዲሁም የሩሲያና የዩክሬን ጦርነት ካስከተለው ተጽዕኖ ለመውጣት እየታገለ ይገኛል። በሱዳን ያለው ግጭት በሽብርተኝነት ላይ ላለው ፍራቻ ላይ ጋዝ የሚሆኑና የበለጠ ለመስፋፋት የሚዳርግ ነው። ህገወጥ የመንግስት ተዋንያን በሱዳን በቀንዱና ከሰሃራ በታች ላሉ ሀገራት አሁን ያለውን አለመረጋጋት የሚያባብሱ ናቸው። The Sudan. Many illegal non-state actors vying to exploit the current instability will aggravate an already shaky situation for the Horn region and ይህን የኢጋድን ስብሰባ ውጤት አልባ መሆን የተመለከተችው ግብጽም በመዲናዋ ካይሮ መሪዎችን በመጋበዝ የሱዳንን ግጭት ዘለቄታዊ መፍትሄ ስለሚያገኝበት መንገድ ምክክር እንዲደረግ ሞክራለች። የኢጋድ አባል የሆነችው ኢትዮጵያ ለሱዳን ቀውሶች አፋጣኝ የሆነ መፍትሄ ለመስጠት ዝግጁ መሆኗን ጠቅላይ ሚኒስትሩ በዚሁ የካይሮ ስብሰባ ላይ ተናግረዋል። ኮምፕሌክስ ኤንድ ሴንሲቲቭ ኬዝስ ላይክ ዘ ሱዳን ክራይሲስ እንደ ሱዳን ያሉ ውስብስብ ቀውሶች መፍታት ውጤታማ ሊሆኑ የሚችሉት በጥንካሬ ነው። ጎረቤት ሀገራት የራሳችን ውስጣዊ ፈተናዎች ለመወጣት እየሰራ እንደመሆናችን መጠን ለእህትማማች ጎረቤቶቻችን ቸልተኛ መሆን አይገባም። ይህንን የሱዳንን ግጭትና ግጭቱን ለመፍታት የአህጉሪቱ ሀገራት መሪዎች እያደረጉት ያለውን ስብሰባዎች አስመልክቶም አሻም ያነጋገረቻቸው በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር ያዕቆብ አርሳኖ የትኛውም ንግግር ቢሆን ውጤታማ መሆን የሚችለው የሁለቱን ተፋላሚ ኃይሎች ፍላጎት ሲያከብር ብቻ ነው ይላሉ። እነሱን ቁጭ በሉ እኛ በዚህ እንፍታላችሁ ወይም ተቀበሉ ለማለት አይችልም። የአፍሪካ ማናቸው ወገን ህብረቱም ሆነ ጎረቤት ሀገሮችም ሆኑ የጎረቤት ሀገሮች ህብረትም ሆነ ጋጅም ሆነ በሽምግልነት የሚሰባሰቡ ጎረቤቶች የሱዳን ጎረቤቶችም ሆኑ የሱዳንን ተዋጊዎች እና የሱዳን ሁለቱን ጀኔራሎች አንተ ቁጭዋል ያንተ ነው መፍቱ፣ በሁለታቸውን ቁጭበሉ ሌላ መፍትሄ አለን ለማለት አይቻልም። ቻለው እነሱ በሚያመጡት የመፍትሄ አቅጣጫ እና አንዱ ተሸንፈው ሌላው አሸንፈው በዛ አቅጣጫ ያለውን ችግር አሸናፊው ወገን ጋራ የበደልና ሌላ ፍጅት በማስከትል መንገድ አፍሪካ ወገኖች ሊያግዙ ይችላሉ። በሌላ በኩል አፍሪካውያን አፍሪካዊ መፍትሄ እንደሚያስፈልግ ቢታመንም ሀገራቱ ካላቸው ኢኮኖሚ አቅም አንጻር የሌሎችን ሀገራት ድጋፍ እንደሚያስፈልጋቸው የሚያነሱት ደግሞ የፖለቲካ ሳይንስ መምህሩ ደጉ አስረስ ናቸው። ሁኔታውን ባህሉ መረዳት፣ እንዴት እንደሚቆም መረዳት አፍሪካ ላይ ነው ያለው። እነዚህ ገንዘብ በመስጠትና ጦርነቱ እንዲቆም እውቀት ነው ያካፍሉታል እንጂ ሌላው ሂደቱ የሚያልቀው ከአፍሪካ ነው። ሙሉ በሙሉ አፍሪካ ራሷን ትችላለች ሊሆን አይችልም። ሊሆን የሚችልበት ጊዜም ረዥም ይሆናል። ከሆነ ዳንዴ የአፍሪካ እንችል በአፍሪካ ሲባል እኔ እንደሚገባኝ ባህሉን እናውቀዋለን፣ እንዴት እንደሚታረቁ እናውቀዋለን። ነገር ግን ለማስታረቅ የሚያስፈልግ ነገር ይኖራል። በሰፈርም እኮ አይተሽ ከሆነ ሰው ሲጣላ ሽማግሌዎች ይገባሉ። ሽማግሌዎች ለመግባት የራሳቸውን ኢኮኖሚ ይጠቀማሉ። ትንሽ ናት
በመንግስት ልክ ሲሆን ያንን ለማድረግ ራቅ ያለ ለማምጣት ብዙ ጣውረድ ስለሚያስፈልገው ፍራ ፈጥቶን ስለሚያደረግ ገንዘብ ያስፈልጋል። ያንን ገንዘብ ደግሞ መሸፈን የሚችል የትኛውም አፍሪካ ሀገር አቅም ያለው አይመስለኝም። ምንም እንኳን ኢትዮጵያ የሀገሪቱን ግጭት በሰላማዊ መንገድ ለመፍታት በሚደረጉ ውይይቶች ላይ መሳተፉ አዎንታዊ ጎን ቢኖረውም የሀገርን ጥቅም ባስከበረ መልኩ ሊሆን እንደሚገባ መምህራኑ ገልጸዋል። ጠቅላይ ሚኒስትሩ ግብጾችና ሱዳኖችን ለማደራደር ገመንገዱ ሄዶ ግብጽ ጋር የሁለትዮሽ ግንኙነት አድርጓል። ምናልባት እንግዲህ ያኛው የተሻለ ሆኖ ይሆናል። አሁን ባልኩሽ ግን ከሱዳን ጋር መጀመሪያ ከሱዳን ጋር ያለው ችግር መፈታት አለበት። አደራዳሪ በመሆን ይልቅ ሱዳን የሱዳን ጦር ኢትዮጵያ ግዛት ላይ ያለ ስምምነት እያለ አደራዳሪ መሆን አይችልም። የግል ጉዳዩ መጀመሪያ ቢፈታ የተሻለ ነው ብዬ ነው የማስበው። የሱዳን የኢትዮጵያ ዲፕሎማሲ ወደፊት በጸና ሊቀጥል የሚችለው ኢትዮጵያ እንግዲህ የሚሆን የሱዳን ሉዓላዊነት በቃልን በተግባሪ ማክበር አለባት። በሱዳን ውስጥ ያለው ችግር በስደተኞችም በአመፀኞችም ድንበር ጥሶ እንዳይመጣ በተቻለ መጠን ድንበርን በሚገባ መጠበቅ እና ችግር ያጋጠማቸውን በችግራቸው አንጻር በስደተኝነት ሁኔታ ማመቻቸት ከዚህ ከተባለው የሚወጡትን አመፀኞችና አዋቂ የሆኑትን ደግሞ ህዝቡ እያበጠሩ ማስመረት እና በዚህ በኩል ኢትዮጵያ ደህንነቷን በጥንቃቄ አዲስ ጥንቃቄ በተጠናከረ ጥንቃቄ በሰሜን ኢትዮጵያ ለሁለት ዓመታት የዘለቀውን ጦርነት ሽሽት በ10,000 የሚቆጠሩት ወደ ጎረቤት ሀገር ሱዳን መሰደዳቸው ይታወሳል። በተመሳሳይ መልኩ ሶስተኛ ወሩን የተሻገረው የሱዳን ጦርነትን ሽሽት በሺዎች የሚቆጠሩ ሱዳናውያን ወደ ኢትዮጵያ መሰደዳቸው ተዘግቧል።